ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቁአኪ ማርቤነ አዊ ተማጸነ ብኪ በእንተ ሃና እምኪ ወኢያቄም አቡኪ ማህበረነ ይሆም ድንግድ ባርኪ ዘረቡ ኩሉ ሰራዊተ ሰማያት ይብሉ ብጽዕት አንቲ ሰማይ ዳግሚት ዲበ ምድር ሆይተ ምስራቅ ማርያም ድንግል ከብካብ ንጹህ ወመርአ ቅዱስ ነጸረ አብ እምሰማይ ወይረከበ ዘከማኪ ፈነወ ዋህዶ ወይረከበ ዘከማኪ ፈነወ ዋህዶ ወተሰብአ እምኔኪ ሳሊ ለነ ቅድስ ኩሉ ትውልድ ያሰበጹኪ ለኪ ለባእቲትኪ ኦ እግዝእትነ ወላዲተ አምላክ ተነበዩ ላዕሌኪ አብያተ ወመንክራተ ኦ ሀገረ እግዚአብሔር እስመ ኮንኪ አንቲ ማህደረ ለፍጹሐን ኩሎሙ ነገሥተ ምድር ያውሩ በብርሃንኪ ወአሕዛብኒ በጸዳልኪ ኦ ማርያም ኩሉ ትውልድ ያሰበጹኪ ወይሰግዱ ለዘተወልደ እምኔኪ ወያዕብይህዎ ሰዓሊ ለነ ቅድስት አንቲ ዘበአማን ደመና ታሰራኪ ለነማየ ዝናም ትምህርተ ዋህዶ ረሰየኪ አብ መንፈስ ቅዱስ አደረ ላዕሌኪ ወኃይለ ልዑል ጸለለኪ
ማርያም አማን ወለርኪ ቃለ ወልደ አብ ዘይነብር ለዓለም መጻዋዳነነ እምኃጢአት አብዩቱ ክብር ዘተውበለከ ኦ ገብርኤል መልአክ ዜናዊ ፍሷ ገጽ ሰበከለነ ልደተ እግዚእ ዘመጽሐዌነ ወአብሰርካ ለማርያም ድንግል ዘእንበለ ርእሳት ወትቤላ ተበሐስሂ ኦም ሊተጸጋ እግዚአብሔር ምስሌኪ ሳሊለነ ቅድስት ረከብኪ ጸጋ መንፈስ ቅዱስ አደረ ላይሌኪ ወኃይለ ልዑል ጸለለኪ ኦ ማርያም አማን ወለኪ ቅዱሳ መድህኑ ለኩሉ አለ መጻ ዋዳነነ ሳሊለነ ቅድስት ግብረ ድንግል ይሴብ ልሳንህነ ዮም ንወድስ ለማርያም ወላዲተ አምላክ በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ ንዑ ኩልክሙ አሕዛብ ናስተብጽእ ለማርያም እስመ ኮነትም ድንግለ ወጽሙረ ተፈስሂ ኦ ድንግል ንጽሕት እንተ አልባቲ ርኩስ ዘመጻ ቃላብ ወተሰብአ እምኔሃ ተፈስሂ ኦ ሙዳይ ዳልባቲ ነውር ፍጽምት ዛልባርሳት ተፈስሂ ኦ ገነት ነባቢት ማህደሩ ለክርስቶስ
ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ ተፈስይ ኦ ጸዋሪቱ ለዋህድ ለዘይተፈልጠ መጽናቡሁ ተፈስይ ኦ ከብካብ ንጹህ ስርግው በኩሉ ስነ ስብሐት መጻ ወተሰብአ እምኔኪ ተፈስይ ኦ ዕፀ ጳጦስ እንተ ኢያዋያ ሳተ መለኮት ተፈስይ ኦ አመት ወም ድንግል ወሰማይ ሰማያዊ እንተ ጾረት በስጋ ዘይስጢያን ዲበ ኪሩቤ ወበእንተ ንትፈሳ ወንዘምር ምስለ መላእክት ቅዱሳን በፍስሐ ወባሴት ወንበል ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ እስመኪያኪ ሰምረ ዘሎቱ ክብር ወስብሐት ሳሌለነ ቅድስት የአቢ ክብራ ለማርያም እምክሎሙ ቅዱሳን እስመ ድል ወኮነት ለተወክፎ ቃለ አብ ለተወክፎ ቃለ አብ ዘይፈርህዎ መላእክት ወያኩትዎ ትጓን በሰማያት ጾረቶ ማርያም ድንግል በከርሳ ይእቲ ታቢ እምኪሩቤል ወትበደፍድም ሱራፌል እስመ ኮነ ታቦተ ለአሐዱ ዘምቅድስት ስላሴ ዛቲየቲ ኢየሩሳሌም አገሮሙ ለነቢያት ወማህደረ ፍስሐሆሙ ለኩሎሙ ቅዱሳ ዘይነብር ውስተ ጽልመት ጽላሎተ ሞት ብርሃን አብይ ሰረቀ ላዕሌሆሙ እግዚአብሔር
ዘአር በቅዱሳኒሁ ተሰብአም ድንግልም ለመድኃኒተ ዚአነ ንኡርዩ ዘንተ መንክረ ወዘምሮ ዘምሩ በእንተ ምስጢር ዘተከስተለነ እስመ ዘይሰባእ ተሰባ ቃል ተደመረ ወዛልቦ ጥንት ኮነ ቅድመ ወለዛልቦ መዋእል ኮነ ሎቱ መዋእል ዘይትአወቅ ተከስተ ወዘይትረአይ ተርእየ ወልደ እግዚአብሔር ያው ጥዩ ከኮነ ሰባ ኢየሱስ ክርስቶስ ዘትማልም ወዮም ወክመውቱ እስከ ለዓለም አዱ ህላዌ ሎቱ ንስግድ ወንሰብህ ሳሊለነ ቅድስት ሕዝቅኤል ነቢይ ኮነ ስምዐ በእንቲአሀ ወይቤ ርኢኩ ኀይተ በምስራቅ ህቱም ባቢይ መንክር ማይተም አልቦ ሰዎ ዘንበለ እግዚአ ሀያላን ቦ ውስቴታ ወወፃ ሳሊለነ ቅድስ ሆህ ትሰሐ ሆህ ትሰሐ ሆህ ትሰሐ ድንግል የቲ እንተ ወለደት ለነ መድነ ምድረ ወለደትኪ ያሁ ነበረት በድንግልና ከመትካት ቡሩክ ውእቱ ፍሬ ከርስህኪ ኦ ወላዲተ እግዚእ ዘመጻዋዳነነ እምደ ጸላኢ ዛልቦ ምሕረት እምደ ጸላኢ ዛልቦ ምሕረት እምደ ጸላኢ ዛልቦ ምሕረት እምደ ጸላኢ ዛልቦ ምሕረት አንዲ ፍጽምት
ወቡርክት ረከብኪ ሞገሰ ባብ ንጉሰ ስባት አምላክ ዘበአማን ለኪ ይደሉ እበይዋ ክብርም ኩሎሙ ለይነብሩ ዚበ ምድር ቃለ አብ መጽአ ወተሰብአ እምኔኪ ወአንሶ ሰወ ምስለ ሰብእ መማሪ ውህቱ ወመፍቀር የሰብ አዳነ ነፍሳት ሂነ በምጻቱ ቅዱስ ሳሌ ለነ ቅድስት